Welafen. ኬኩን ከመቆረስ በፊት ምክንያቱ ይነገረኛ። ምንድን ነው? ዛሬ ከተቀባን አራተኛ መጣችን ይዘናል። ስም ድረስ አይገባኝም ነበር። ያ ከታብ ግሊሳውሪ አትሊስት ይሁን ስጦታ እንኳን ልገዛልሽ ይገባኝ ነበር። አይደሰው ነኝ ሮቢ አትጨናነቅ። አንተ እኮ ብዙ ሐሳብ ስላለብህ ባታስተውሰው አይገርመኝም። የስጦታ ነገር ካነሳ ግን አንድ በጣም ውድ የሆነ ስጦታ እንድትሰጠኝ እፈልጋለሁ። ሚስትሪ ይፈልግሽ በመጀመሪያ ኬኩን ልቆርስ ከዛ ንግራለሁ። ለነገሩ ይሄ ቲቪ ያለ ለብለት ነው። ዴሮ እዚህ ምን ነካሽ? ታጠፊዋለሽ? ወሰን ጫውታ እኮ ነው። እየነገርኩሽ ታጠፊዋለሽ? በምሽት አገር አቋርጬ እየመጣሁ ኳስ ለማየት ሰው ስለኔና ስለአንተ ሲሪየስ የሆነ ጉዳይ እንድናወራ ነው። ታዲያ ምን ችግር አለው? እንነጋገራለና እየተጣን እየተዝናናን እናወራለን። ደሞ ሎሬ ኤርሚ የመጣው ሎሬ አይደለም ለቁም ነገር ነው። ወይን ቲቪ አጥፋው ወይን ይሄዳል። አልገባሽም ሮዚ? አሁን በፕሪሚየር ሊጉ ወሳኝ ምዕራፍ ላይ ነው ያለነው። ዛሬ ደሞ የጨዋታው ያመንተ አሁን ለምሳሌ ተመልከች ይሁንሽ። ይሄው መስአት ነበረበት። እስኪ ተመልከቱ የሚያደርጉን ነበረበት። ሶ ከኔና ከዚህ ኳስ በለጠብ ማለት ነው። ይሄድናል ይሁንሽ ነው አትጂኔ ፍቅር ባይሆን ደስ እንግዲሽ ድምፁ ይቀንስ። እሺ ኳስ እንደዚህ ነው ሲያቃጥለን ነው የሚሉ ዴ የሚገርም ነው። ከዚህ የበለጠ ማን ነው የሚጫወተው? ኖ ዴ እና እኔ እንድሰጥ ነው እንደምትፈልገው? ከዚህ የበለጠ ግባ ግባ ራስ ግባ እና አስተዋ ግባ ረስተው ኡፍ ለሳብዱ ነው ቀኑ ሙሉ ሰው ሲያብድ ይውላል። አይገርምሽ? Yeah, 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 y
ولا نعم ولا تبدأ